ይህ የምትመለከቱት አካባቢም ከዛሬ 40 እና 50 አመት በፊት ጥቅጥቅ ባለ ደን የተሸፈነ እንደነበር የአካባቢው ማህበረሰብ አጫውተውናል። ከጊዜ በኋላ ግን ደኑ ተመናምኖ አካባቢው ለሰው ልጆች ኑሮ ምቹ መሆን ተሳነው። ይህንንም ስነ-ምህዳር ለመቀየር ታዲያም የወረዳው አካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽፈት ቤት የአካባቢው ማህበረሰብና በደን መጨፍጨፍና መመናመን የሚፈጠረውን የካርበን ልቀት መቀነስ ወይንም የሬድ ፕላስ ፕሮጀክት ባደረጉት ርብርብ የተራቆተውን መሬት መልሶ እንዲያገግም ያስቻሉም ይገኛሉ። የጠምባሮ ወረዳ የግቤ ተፋሰስ የሚገኝበት ከባቢ እንደመሆኑ መጠን በአካባቢው የሚሰራው የአፈር የውሃና የአረንጓዴ አሻራ ስራ ወንዙ በደለል እንዳይሞላ ሚናው ላቀስ ለመሆኑም ይነገራል። በወረዳው ጋቻ ቀበሌ በይዞታ መሬታቸው ላይ የአረንጓዴ አሻራ መርሃ ግብር እንዲካሄድ ፍቃደኛ በሆኑ አርሶ አደሮች ማሳ ላይ መርሃ ግብሩ ተካሂዷል። ያነጋገርናቸው አርሶ አደሮችም ችግኝ በመትከላቸው በራው የሞቀ ከግልገል ግቤ ጋር ከዚህ ከኦሞ ወንዝ ጋር ተገናኝቶ ሙቀቱ ከመጠን በላይ ሆኗል። ስለዚህ አንድ ችግኝ እንደ አንድ ሰው ነፍስ ተጠብቆ ነው እንጠብቃለን ብለን ቃል ገብተን ነው የምንተክለው። የደን አተካከል በማነሱ በጣም ጉዳት ላይ ነው የወደቅነው። ከእንግዲህ ይሄ ደን ይጠቅማናል በማለት ይሄንን የተዛባውን የአየር ሁኔታ ስለሚመልስ ወደን ደስ ብሎን ነው ችግኝ ተከላ የጀመርነው። በአካባቢው እየተተከሉ የሚገኙ ችግኞች የአካባቢውን ስነ-ምህዳር ተስማሚ ከማድረግ ባሻገርም አርሶ አደሩ ኢኮኖሚያዊ ተጠቃሚነቱን የሚያረጋግጥበት እንደሆነም የጠምባሮ ወረዳ አካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽፈት ቤት ኃላፊው አቶ ተስፋዩን ከተናገረዋል። በአካባቢው የሚተገበረው የአፈር የውሃና የችግኝ ተከላ ስራ የግልገል ግቤ የኃይል ማመንጫን በደለል እንዳይሞላ አጋይ ስለመሆኑ ማንስተዋል። የአካባቢ ከሌላው አካባቢ የሚለየው ይሄ ኦሞ ወንዝ ወይም ግልገል ግቤ ስሪ ዝጋ ነው ያለው። ታችኛው ዳውን ስትሪም ላይ ግልገል ግቤ ነው ያለው። ይሄኛው በየገሊዎቹና በተፋሰሱ በሌላኛው ተፋሰስ ተጠርጎ የሚሄደው አፈር ሄዶ ግልገል ግቤው ላይ ነው ደለል እየሆነ ያለው። ያ ማለት ብዙ ቢሊዮኖች ወጥተው ወደፊት ደለሉን ለማዛቅ በቢሊዮን ገንዘብ ይወጣል። የደለሉንም እድሜ ይቀንሳል። ስለዚህ የግልገል ግቤን ግድቡንም ከማዳና ቋያ እዚጋሉ ተከላዎች መናካይደው ስራ በጣም የተሻለ አመርቂ ውጤት ያመጣ ነው። ይሄ በሁለት አመት ውስጥ የፈጠርናቸው የደን መሬቶች ናቸው። ዶክተር ተሻለ ወልዳ ማኔል በደን መጨፍጨፍና መመናመን የሚፈጠረውን የካርበን ልቀት መቀነስ የሬድ ፕላስ ፕሮጀክት የደቡብ ክልል አስተባባሪ ናቸው። ፕሮጀክቱ በክልሉ በተመረጡ አካባቢዎች ስነ-ምህዳሩን ለኑሮ ምቹ ለማድረግ ስራዎችን ያከናወነ መሆኑን አንስተዋል። በዚህም ለውጦች ስለመምጣታቸው ተናግረዋል። ደንን ማልማት ብቻ ሳይሆን የእርሻ ሴክተሩ ምርታማ እንዲሆንም ይሰራል ይሄ ፕሮግራም ማለት ነው። እንደገና ደግሞ የማገዶ እንጨትን በመጠቀም ብዙ ደን እናወድማለን። ያም እንዳይሆን ደግሞ አማራጭ የሆኑ የኃይል ዘርፎችን በመጠቀም እንደገና እንሰራለን። ስለዚህ ደንም እርሻም ሌሎችም ሴክተሮች አንድ ላይ ሚዛናቸውን በጠበቀ መልኩ ከተጠበቁ ከለሙ ለሀገር እድገት ነው ማለት ነው። ፕሮጀክቱ በአካባቢው በየአመቱ 400 ሄክታር መሬት ለማልማት በሰባት ቀበሌያት እየተንቀሳቀሰ መሆኑን በወረዳው የፕሮጀክቱ አስተባባሪ አቶ አምሳሉ አበራ ነግረውናል።